አሁን ከቀኑ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የአራት ማዕዘን ዜናዎቻችን ተጀምረዋል። ዋና ዋና ጉዳዮችን አስቀድማለሁ። በአፋር ክልል ህወሓት በከፈተው ጦርነት ምክንያት ከአካባቢያቸው ተፈናቅለው ችግር ውስጥ ለሚገኙ ዜጎች ኢትዮጵያውያንና መንግስት ድጋፍ እንዲያደርግ ተጠየቀ። በኢትዮጵያ የሚካሄደው የብሔራዊ ምክክር መድረክ ስኬታማ እንዲሆን ከሌሎች ሀገራት ተሞክሮ መውሰድ እንደሚገባ ተገለጸ። የኢትዮጵያ ንግድ ባንክ በሀገሪቱ የፋይናንስ ስርዓት ውስጥ ጉልህ ሚና መጫወቱን የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ አስታወቁ። እንዲሁም እለቱን በታሪክ ዘገባችን በኢትዮጵያ ታሪክና ፖለቲካ ጉልህ ሚና የተጫወቱት ብርሃን ዘኢትዮጵያ በሚል ቅጽል ስማቸው የሚታወቁት እቴጌ ጣይቱ ቡጡል ያረፉት የካቲት 4 ቀን 1910 ዓ.ም ልክ በዛሬው እለት ነበር። በአራት ማዕዘን የዜና ወጃችን ይህንንም እንመለከታለን። ከዜናዎቹ ጋር መታሰቢያ ደረጀ ነኝ። አብራችሁን ቆዩ። በቅድሚያም የተጀመረውን ዘላቂ ሰላምና እድገት የማረጋገጥ ጥረት መደገፍ እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አሳሰቡ። በሀገሪቱ ላይ የሚደርሱ ውጫዊ ጫናዎችን በአንድነት ከመመከት ባሻገር በብሔራዊ ደረጃ የተጀመረውን ዘላቂ ሰላምና እድገት የማረጋገጥ ጥረት በህብረት መደገፍ እንደሚገባው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን አሳስበዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የበቃ ዓለም አቀፍ ንቅናቄን በማስተባበር በሰሜን አሜሪካ ከሚንቀሳቀሰው የሰላምና አንድነት ግብረ ኃይል አመራሮችና አባላት ጋር በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይቱ ላይ የውጭ ኃይሎች ሀገር ውስጥ ካሉ የጥፋት ቡድኖች ጋር ጥምረት በመፍጠር ኢትዮጵያን ለማፍረስ በተለያዩ ግንባሮች የከፋ ጥፋት በመፈጸምና የከረረ ጫና በመፍጠር የሀገር ሉዓላዊነትን ሲፈታተኑ እንደነበር አቶ ደመቀ አስታውሰዋል። በተለይ በውጭ ኃይሎች የሚወሰዱት ፍትሐዊነት የጎደላቸው እርምጃዎች የሀገሪቱን ሉዓላዊነት በእጅጉ እንደተፈታተኑ በመጥቀስ ውጫዊ ጫናዎችን የመመከት ተልእኮ ራሱን የቻለ ፈታኝ ግንባር እንደነበር አቶ ደመቀ ተናግረዋል። እንደ አቶ ደመቀ ገለጻ ውጫዊ ጫናዎች በሚመከቱበት ግንባር በተለያዩ ክፍለ ዓለማት የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በበቃ የንቅናቄ መርህ ላይ በአደባባይ ለሀገራቸው ፍትህን በመሻት ድምፃቸውን በስፋት አስተጋብተዋል። በተመሳሳይ በሰሜን አሜሪካ የበቃ ንቅናቄን በማስተባበርና በመምራት የሰላምና አንድነት ግብረ ኃይል አመራሮች እንዲሁም ደግሞ አባላት የዚህ ታሪካዊ ዘመቻ አካል በመሆን ላበረከቱት አስተዋጽኦ አቶ ደመቀ ማመስገናቸውን ከምክትል ጠቅላይ ሚኒስትር ጽህፈት ቤት የተገኘው መረጃ ያመላክታል። በሀገር አቀፍ ደረጃ መንግስት ዘላቂ ሰላምና እድገት ለማረጋገጥ ተስፋ ሰጪ እርምጃዎችን ተግባራዊ ለማድረግ የሚያስችል እንቅስቃሴ መጀመሩን አቶ ደመቀ በዝርዝር በዚሁ አጋጣሚ አብራርተዋል። በመጨረሻም በሀገሪቱ ላይ የሚደርሱ ውጫዊ ጫናዎችን በአንድነት ከመመከት ባሻገር በብሔራዊ ደረጃ የተጀመረውን ዘላቂ ሰላምና እድገት የማረጋገጥ ጥረት በህብረት መደገፍ እንደሚገባም አሳስበዋል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በጋምቤላ ክልል በከተማው በኦሮሚያ ክልል መንግስት ለሚገነባው የይፋ ቦሮ አዳሪ ትምህርት ቤት ከጋምቤላ ክልል ርዕሰ መስተዳደር አቶ ኡመድ ኡጁሉ ጋር በመሆን የመሰረት ድንጋይ አስቀመጡ። ትምህርት ቤቱ በ79 ሚሊዮን ብር እንደሚገነባ የተገለጸ ሲሆን የትምህርት ቤቱ መገንባት በሁለቱ ህዝቦች መካከል ለዘመናት የዘለቀውን ማህበራዊና ኢኮኖሚያዊ ትስስር የሚያጎለብት ነው ተብሏል። የሁለቱ ክልሎች የአምስት ዓመት የሰላምና የልማት የጋራ እቅድ መግባቢያ ሰነድ በሁለቱ ርዕሰ መስተዳደሮችም ተፈርመዋል ሲል ሚፍታህ አብዱል ቃድር ከስፍራው ዘገባውን አድርሶናል። በአፋር ክልል ህወሓት በከፈተው ጦርነት ምክንያት ከአካባቢያቸው ተፈናቅለው ችግር ውስጥ ለሚገኙ ዜጎች በክልሉ የሚደረገው ድጋፍ በቂ ባለመሆኑ መላው ኢትዮጵያውያንና መንግስት ድጋፍ እንዲያደርግላቸው ተጠየቀ። በክልሉ ከ1.3 ሚሊዮን በላይ ህዝብ የዕለት እርዳታ የሚያስፈልገው መሆኑን የክልሉ አደጋ መከላከልና የምግብ ዋስትና ጽህፈት ቤት አስታውቋል። አለም ይልፉ። አሸባሪው የህወሓት ቡድን በአፋርና አማራ ክልሎች ወረራ በማድረግ በርካታ ቁሳዊና ሰብአዊ ጉዳቶችን ማድረሱ ይታወቃል። መላው ኢትዮጵያውያንም በመረባረብ ይህንን ወራሪ ቡድን ቁሳዊና ሰብአዊ ኪሳራ ደርሶበት ወደ መጣበት የሸኙት ቢሆንም የሽብር ቡድኑ አሁንም በሁለቱ ክልሎች ጉዳት ለማድረስ እየተንቀሳቀሰ ነው። ይህ በመሆኑም ታዲያ የአካባቢው ነዋሪዎች ከቤት ንብረታቸው እንዲፈናቀሉ አድርጓቸዋል። በመልሶ ወረራው ከሁለት አካባቢዎች ብቻ ቁጥራቸው ከ300 ሺህ በላይ የሆኑ የአፋር ክልል ዜጎች ተፈናቅለው በተለያዩ መጠለያ ጣቢያዎች መኖራቸውን የገለጹት የክልሉ አደጋ መከላከልና ምግብ ዋስትና ጽህፈት ቤት ኃላፊ አቶ መሐመድ ሁሴን ለተፈናቀሉት ዜጎች ክልሉ የሚያደርገው ድጋፍ በቂ ባለመሆኑ መላው ኢትዮጵያውያንና መንግስት አፋጣኝ ድጋፍ እንዲያደርግላቸው ጠይቀዋል። በአጠቃላይ እስካሁን ከ300 ሺህ ህዝብ በላይ
ተፈናቅለው በተለያየ መጠለያ ጣቢያ የሚገኙ ናቸው። በሁለተኛነት ደግሞ እነሱ መንገድ ቆርጦባቸው ውስጥ የቀሩ በጣም በርካታ ማህበረሰቦች አሉ። እርዳታውን ማድረስ ያልተቻሉ በጣም በርካታ ማህበረሰቦች አሉ። ስለዚህ ለእነዚህ ማህበረሰቦች ከፍተኛ የሆነ ምግብ ፍላጎት ያስፈልጋቸዋል። የውሃ፣ የጤና፣ የመጠለያ ፍላጎት በከፍተኛ ሁኔታ ያስፈልጋል። ነገር ግን በክልሉ በራሱ አቅም በተለያየ ጊዜ ያሰባሰባቸው ቁሳቁሶችን በተለይ ተደራሽ በሆኑ አካባቢዎች ላይ አቅርቦቱን ማቅረብ የተሞከረበት ሁኔታ አለ። ነገር ግን በክልሉ አቅም ብቻ ተደራሽ መደረግ የማይቻል ስለሆነ የኢትዮጵያውያን እንዲረባረቡ ይጠይቃለሁኝ። በተለይ ደግሞ የፌዴራል መንግስት በህልውና ዘመቻ ውስጥ ያሳለፉት የአፋር ክልል ዜጎች አሁንም በአሸባሪው ቡድን መልሶ ወረራ ችግር ውስጥ በመውደቃቸው ከ1.3 ሚሊዮን ህዝብ በላይ የዕለት እርዳታ የሚያስፈልጋቸው መሆኑንም አንስተዋል። አፋር አሁን ባለበት ሁኔታ ሰላም አይደለም። የአፋር ህዝብ በጣም እየተሰቃየ ይገኛል። ላለፉት አንድ ዓመታት ሙሉ የጦርነት ቀጠና ውስጥ የቆዩ ማህበረሰቦች ናቸው። በአጠቃላይ በክልሉ ከ1.3 ሚሊዮን ህዝብ በላይ የዕለት እርዳታ ጠባቂ ናቸው። ከዚህ ውስጥ ደግሞ 600,000 በተለያየ መጠለያ ጣቢያ የሚገኙ ናቸው እና መላው ፌዴራል መንግስት በተለይ የአደጋ ስጋት ስራ አመራር ኮሚሽን እርዳታ እንዲያደርግ የጠየቅንበት የተወሰነ የተጀመረበት ቦታ አለ። ግን እርዳታው በስፋትና በመጠን ተጠናክሮ መቀጠል መቻል አለበት። ከቤት ንብረታቸው የተፈናቀሉ ዜጎችም ያሉበትን አስከፊ ሁኔታ በመመልከት አፋጣኝ እርዳታ እንዲደረግላቸው በመጠየቅ ላይ ናቸው። ተመልካቾቻችን፣ በዚህ ጉዳይ ላይ የአደጋ ስጋትና ስራ አመራር ኮሚሽንን ምላሽና ተጨማሪ ማብራሪያ እንዳገኘን የምናደርስ ይሆናል። ኢዱካንስ ፋውንዴሽን ከዩኒሴፍ ጋር በመተባበር በጦርነቱ ለተጎዱ ትምህርት ቤቶች የ7.4 ሚሊዮን የትምህርት ቁሳቁስ ድጋፍ ለአፋር ክልል ትምህርት ቢሮ አደረገ። የአፋር ክልል ትምህርት ቢሮ የመማር ማስተማር ዳይሬክተር አቶ ወልዱ ሀይሰማ አዱካንስ ፋውንዴሽን በተለያየ ወቅት የትምህርት ዘርፉን በመደገፍ ላይ የሚገኝ መሆኑን አንስተው ተጨማሪ የቁሳቁስ ድጋፍ በማድረጋቸው ምስጋና አቅርበዋል። ክልል ትምህርት ቢሮ ጋር በመተባበር የተለያዩ ስራዎችን እየሰራን ቆይተናል። ስራውን ከጀመርን ወደ አመት ያክል ይሆናል። ያው ትምህርትን በሬዲዮ ለማድረግ ያው ትምህርትን በሬዲዮ ስንል እኛ ሬዲዮ ስርጭት ጣቢያ ያው ችግር ስላጋጠመው ካሪኩለሙ ተዘጋጅቶ በቴፕ ወይም በሬዲዮ ሶላር ባለው ለተማሪዎች ወደ 4000 ሬዲዮ ለትምህርት ቤቶች ተሰራጭቶ ትምህርት ቤቶች ትምህርትን በሬዲዮ የሚያገኙበት መንገድ ያው እንደ ካሪኩለም እንትን ከኤክስፐርቱ ጋር በመሆን ያው ስንሰራ ቆይተናል። ያን ብቻ ሳይሆን በተጨማሪም ደግሞ ከዩኒሴፍ ጋር በመተባበር ለኢዱካንስ በተደረገው ሰፖርት የተለያዩ ማቴሪያዎች ጉዳት የደረሰባቸው ትምህርት ቤቶች የማሰራጨቱ ስራ ይሰራል ማለት ነው። ድጋፍ ያደረገው ዩኒሴፍ ደግሞ አሉን ከምንላቸው የዩኤን ድርጅቶች በዚህ በትምህርቱ ጉዳይ ትልቅ እገዛ እያደረገልን ያለ የክፉ ጊዜ ደራሽ እንደዚህ ችግሮች በገጠሙን ጊዜ የሚደርስልን ድርጅት ስለሆነ ያው የሚያደርጉትን ድጋፍ አጠናክሮ እንዲቀጥሉና ላደረጉትም ድጋፍ ያው ምስጋናችን እናቀርባለን። እንደ ሪፖርተራችን አሌሜራ ሙሳ ዘገባ በኢዱካንስ ፋውንዴሽን የትምህርት ፕሮግራም ማኔጀር አቶ ሙልጌታ አዳዲ ድጋፉን ባስረከቡበት ወቅት ለትምህርት ግብዓት የሚሆን የተለያዩ ቁሳቁሶችን ድጋፍ ማድረጋቸውን ገልጸዋል። የተደረገው ድጋፍ በገንዘብ ሲተመን ወደ 7.4 ሚሊዮን ብር የኢትዮጵያ ብር የሚሆን ነው። አንደኛው ወደ 4000 የሚጠጉ በሶላር የሚሰሩ ሬዲዮዎች ተማሪዎች በቤታቸው ሆነው ትምህርት መከታተል እንዲችሉ የሚያደርግ ነው። በአንዱ ሬዲዮ ወደ 3 ተማሪዎች መጠቀም ይችላሉ። ሬዲዮ ደግሞ ምንድን ነው? ፍላሾች ወይም ዩኤስቢ ፍላሽ የምንላቸው ሬዲዮ ላይ ተሰክተው የትምህርት ቤት የተማሯቸውን ሌሰኖች ሪቫይዝ ማድረግ እንዲችሉ ተደርጎ የተዘጋጀ በድምፅ የተቀረጸ ትምህርት አለው። ሌላው ደግሞ ወደ 3000 የሚጠጋ የተማሪዎች ቦርሳ ከነ ትምህርት ቁሳቁሱ ይህም ለ3000 ተማሪዎች የሚከፋፈል ይሆናል ማለት ነው። በኢትዮጵያ የሚካሄደው የብሔራዊ ምክክር መድረክ ስኬታማ እንዲሆን ከሌሎች ሀገራት ተሞክሮ መውሰድ እንደሚገባ ባለሙያዎች ተናገሩ። የብሔራዊ ውይይት መድረኩ ከውጭ ጣልቃ ገብነት ነፃ እንዲሆን መስራት እንደሚገባም አንስተዋል። ተስፋዬ ጫኔ
በዓለማችን ላይ እንደ ሩዋንዳ የመሳሰሉት ሀገራት በሰው ልጆች ታሪክ ዘግናኝ የሚባለውን ጭፍጨፋ ባስተናገዱ ማግስት ባከናወኑት ሁሉን አቀፍ ብሔራዊ ውይይት ዛሬ ጥቁር ታሪካቸውን መቀየር አስችሏቸዋል። በኢትዮጵያም እንደ ሀገር የጋራ መግባባት በሚፈልጉ ጉዳዮች ላይ የጋራ ሀሳብ ለመያዝ የብሔራዊ ምክክር መድረክ ለማዘጋጀት ስራዎች በመከናወን ላይ ናቸው። በመሆኑም በዓለም ላይ የተከናወኑ መሰል መድረኮችን እንደ ግብዓትነት መውሰድ ለስኬታማ የውይይት መድረክ አበርክቶ እንደሚኖረው የዘርፉ ምሁራን ያስረዳሉ። ላለፉት 40 ዓመታት 136 የምክክር መድረኮች ተደርገዋል በዓለም ላይ። ከነሱ 81 በስኬት ሲጠናቀቁ ሌላዎቹ ከሽፈዋል። አሁን መደረግ ያለባቸው ነገሮች ናቸው ተብሎ አምስት እንደ ህግ የለም። የውይይት መድረክ ለማድረግ ህግ የለም። እንደዚህ ወጣ ምናምን የምትለብሶ ጃኬት የለም። ነገር ግን አገሮች በልምድ በሂደት ያደረጉት እነዚህ ነገሮች ቢካተቱ መልካም ናቸው ተብሎ በሁሉም ስምምነት የተደረሰባቸው ጉዳዮች አሉ። የመጀመሪያው የምትመርጣቸው ሰዎች ፕሮፋይል ነው። ተመራጭ ሰዎች ሰው ልቡን የጣለባቸው መሆን አለባቸው። በቂ የሆነ የህዝብ ተሳትፎ ያስፈልጋል። እነዚህ የሽግግር ፍትህ አማራጮች ከፍርድ ቤት ውጪ ያሉት በዋናነት የህዝብ ተሳትፎ ላይ መሰረት የሚያደርጉ በዳዮች መጥተው እርቀ ሰላም ኮሚሽን ካቋቋም እርቀ ሰላም ኮሚሽኑ ጋር ስላደረጉት ነገር ለምን እንዳደረጉ ተገደው ነው ወይ ፈልገው ነው ወይ ኢንዶክትሪኔት ተደርገው ነው ወይ የሚለውን እንዲናገሩ የበዳዩ ተሳትፎ ያስፈልጋል። የተበዳዮችም ተሳትፎ የማህበረሰቡም የሚዲያውም የሲቪል ሶሳይቲውም ይሄንን ለማግኘት ከአፈጣጠሩ ሲጀምር ህዝብን ትርጉም ባለው መልኩ ማሳተፍ ያስፈልጋል። በተለይ ደግሞ የብሔራዊ ምክክር ያደረጉና ለስኬታማነቱ ተግተው የሰሩ አያሌ ሀገራት ከገቡበት የዘመናት ውጥንቅጥ አገግመው ዛሬ ስለ ሀገር ልማትና ዴሞክራሲ የሚወያዩ ህዝቦች ለመሆን ችለዋል። ይህውን እንዲሆን ታዳ በችግሮች ላይ መግባባት ቀዳሚው ተግባር መሆን እንዳለበትም ይነሳል። ሳውዝ አፍሪካ ውስጥ ዛሬ አፓርታይድ ተፈጽሟል አልተፈጸመም የሚል ክርክር የለም። ጀርመን ሀገር ናዚዝም ነበረ አልነበረም የሚል ክርክር የለም። ሩዋንዳ ውስጥ ጄኖሳይድ ተፈጽሟል አልተፈጸመም የሚል ክርክር የለም። የኛ ሀገር ግን ምን ላይ ነው የተስማማ ነው? በሰዎች ሞት ላይ ራሱ ክርክር አለ። እዚህ ሀገር ይታይ እንግዲህ ክቡር የሰው ልጅ ህይወት አልፎ በተለያየ የመንግስት ጸጥታ አካል ባለፉት ስርዓቶች ተይዞ ታስሮ የት እንደደረሰ እስከዛሬ ማናቀው። ፈልጉልን እነከሌ የት አሉ የሚባልበት ሀገር ነው ያ ሀገር። ደርግ ከስልጣን ሲወርድ ብዙ ሰው ለመክሰስ ሞክረናል። ከ3000 ሰው በላይ ተፈርዶበት ተከሷል። ኢትዮጵያ የተሻለች ሆናለች? በ17 ዓመት የደርግ አገዛዝ ምንድን ነው የሆነው? ለምንድን ነው ያውሉ የሆነው የሚለው እውነት በስርዓቱ ይታወቃል? አይታወቅም። የተሳካላቸዋል። የሩዋንዳ ተሳክቷል። የደቡብ አፍሪካ ተሳክቷል። የማሌዥያው ተሳክቷል። የኢንዶኔዥያ ተሳክቷል። የአርጀንቲና ተሳክቷል። የተሳካላቸዋል። ከችግሮቻቸው መውጫ መፍትሄ ፈልገው የብሔራዊ የውይይት መድረክ ያከናወኑ ሀገራት እንደተሳካላቸው ሁሉም ተጨማሪ ፈተናዎችን ያመጣባቸው ሀገራት ቁጥራቸው ቀላል እንዳልሆነ የታሪክ ድርሳናት አስቀምጠዋል። ለዚህ ደግሞ የምሁራን ስክነት አነስተኛ መሆን እንደ ቀዳሚ ምክንያትነት ይጠቀሳል። የሊቃን ጽንፈኝነት ነው አብዛኛውን አገር። የሊቢያን አይተና፣ የሶሪያን አይተና፣ የአፍጋኒስታን አይተና፣ የብራዚል እንደዚህ የወደቁባቸው ሀገሮች አሉ። የሆነበት ምክንያት የሊቃን ጽንፈኝ ነው። በሌላ በኩል ደግሞ የውጭ ሀገራትና ተቋማት ጣልቃ ገብነት ስኬታማ የብሔራዊ ውይይት መድረክ እንዳይከናወን ትልቅ አበርክቶ እንዳለው የሚያነሱት ባለሙያዎቹ ጉዳዩን በከፍተኛ ብልሃት መምራት እንደሚያስፈልግም አስረድተዋል። ሁለተኛው የውጭ ጣልቃ ገብነት ነው። የውጭ ጣልቃ ገብነት የተደረገባቸው ሀገሮች ፈርሷል። የምክክር መድረኩ ለሊቢያው ፈርሷል። የሱዳን የደቡብ ሱዳን ፈርሶ አይተናል። የሶማሌ ፈርሶ አይተናል። አንዳንድ አገሮች አሁን ምዕራባውያን መስፋፋት ይፈልጋሉ። ሲስፋፉ የሚቀጥለው መንግስት የነሱ መንግስት እንዲሆን ይፈልጋሉ። አሁን በዚህ በምክክር መድረኩ አማካኝነት የሚመጣው ለውጥ የነሱ ታሪክ ያለበት ለማድረግ የነሱን ጥቅም የሚጠብቅ የነሱን የበላይነት የሚያንጸባርቅ አሸማጋይነት የሚያንጸባርቅ እንዲሆን ይፈልጋሉ። ስለዚህ ያላወቅከው ሀገር መጥቶ ዩኤንን ታኮ ሊሆን ይችላል፣ ዩኒሴፍን ታኮ ሊሆን ይችላል። ጥልቅ ይልና አብክቶት የራሱን ጥቅም ሲተክል ያልተጠበቀ ውሳኔ ይመጣና ሰዎች ወደ ትርምስ ይገባሉ ማለት ነው። የብሔራዊ ውይይት መድረኩ እንደ ሀገር የተፈጠሩ ችግሮችን ከመሰረቱ እንዲፈታ ሁሉን አቀፍና በግልጽነት የተቃኘ ሂደት መሆን እንዳለበትም ተነስቷል። 80ኛ የምስረታ ዓመቱን እያከበረ የሚገኘው የኢትዮጵያ ንግድ ባንክ ለኢትዮጵያ የፋይናንስ ዘርፍ እድገት መሰረት የጣለና ከፍተኛ አስተዋጽኦ ያበረከተ ነው። ባንኩ አሁን የደረሰበት ደረጃ ላይ ለመገኘት ብዙ ውጣ ውረድ አሳልፏል። የባንኩ የ80 ዓመት ጉዞ እንዴት ይቃኛል? ባልደረባችን ሂሩት አልታሰብ በዚህ ዙሪያ ያጠናቀረችውን ዘገባ እንከታተል።
የኢትዮጵያ ንግድ ባንክ ቀደም ሲል የኢትዮጵያ መንግስት ባንክ በሚል ስያሜ እንደ ኤሮፓውያን አቆጣጠር በ1942 ተቋቋመ። በወቅቱ 43 ሰራተኞችንና 2 ቅርንጫፎችን ይዞ ነበር የባንክ አገልግሎትን መስጠት የጀመረው። የባንክ አገልግሎትን መስጠት ከጀመረባቸው 2 ቅርንጫፎች መካከል ደግሞ አሁን እኔ የምገኝበት የአራዳ ቅርንጫፍ አንዱና ዋነኛው ነበር። በዛ ጊዜ እንዲቋቋም የተወሰነው የኢትዮጵያ መንግስት ባንክ በዚህ አሁን በመንገኝበት አሁን በአሁን ሰዓት አራዳ ጊዮርጊስ ቅርንጫፋችን አርገን ነው ምንጠቀምበት። በወቅቱ ግን የመጀመሪያው የኢትዮጵያ መንግስት ባንክ ዋና መስሪያ ቤት ሆኖ ያገለግል ነበር። የባንክ አገልግሎትን ለኢትዮጵያ ሲያስተዋውቅ እንዳሁኑ በዘመናዊ ቴክኖሎጂ የተደገፈ አልነበረም። ይልቁንም አብዛኛው ስራዎች የሚከወኑት በሰው ኃይል ነበር። አብዛኛው የባንክ አገልግሎቱ በወረቀት ላይ የተመረኮዘ ስርዓት ነበር ሲከተለይ ነበርና ረጃጅም የሆኑ ወረቀቶች፣ ካርዶች፣ ደብተሮች የነበረበት ሁኔታ ነበር። እንግዲህ የተማረም በርካታ የሰው ኃይል ወይም ዜጋም ስላልነበረ የባንክ አገልግሎቱን የሚጠቀሙት ሰዎችም በጣም ውስን ነበሩ። የኢትዮጵያ ንግድ ባንክ አሁን ያለውን ስምና ተልእኮ ይዞ ጉዞውን የቀጠለው እንደ ኢሮፓያን አቆጣጠር በ1965 4 ሚሊዮን ብር ባስገነባው በዚህ ህንፃ ነበር። በተለምዶ ወርቃማው ህንፃ ተብሎ የሚጠራው ይህ የኢትዮጵያ ንግድ ባንክ የአዲስ አበባ ቅርንጫፍ በወቅቱ በነበረው የኪነ ህንፃ ጥበብ እጅግ የሚያስገርምና እስካሁንም ድረስ የኢትዮጵያ ንግድ ባንክ መለያ ሆኖ ቆይቷል። በወቅቱ አብዛኛው የነዋሪ ወደ ባንክ የሚመጣው በጣም በውስን ደረጃ ስለሆነ እና ይሄ ደግሞ ተሰርቶ ተገኝቶ በሚገኝ ውጤት ነው ወደ ባንክ የሚመጣው የሚለውን ነገር እንደዛ አይነት ቦታ ትልቅ የስራ ውጤት መመዘኛ አርገው የሚቆጥሩበት ሁኔታ ስለነበር ዲዛይን ውስጥ ይሄን ሐሳብ ለማካተት ተሞክሯል። እንግዲህ አንዱ ማመላከቻ ደረጃው ነው። ደረጃውን ስናየው እንግዲህ ደረጃ ለመውጣት ጉልበት ይፈልጋል፣ ኃይል ይፈልጋልና ንብረትም ለማፍራት ገንዘብም ለመያዝ ጉልበት እንደሚጠይቅ ድካም እንደሚጠይቅ ማሳያ አርገው ወስደውታል። አንዱ ይሄ ነው። ሁለተኛው ከተወጣ በኋላ ደግሞ የሳንቲም ምልክት ክቡ ምናየው የሳንቲም ምልክት ሳንቲም ሲከማች የሚያሳየውን ቅርጽ ያዘ ነው ዲዛይኑ ላይ። ይሄ ደግሞ የሚያሳየው ምንድነው ተደክሞ የሚገኘው ገንዘብ በአግባቡ መቀመጥ እንዳለበት ደግሞ ማሳያ አርገው ወስደውታል። የኢትዮጵያውያን የሆነው የኢትዮጵያ ንግድ ባንክ በ80 ዓመት ጉዞ በርካታ ውጣ ውረዶችን አሳልፎ ለሀገር ኢኮኖሚ ከፍተኛ ሚና መጫወት ችሏል። አሁን ደግሞ ለከተማዋ ድምቀት የሚጨምርና እንዲሁም የባንኩን ጥንካሬ የሚያሳይ ህንፃ ገንብቶ ለማስመረቅ ዋዜማ ላይ ይገኛል። ህንፃው የባንኩን ከፍታ ማሳያ ስለሆነ ከፍታውን ማሳያ አርገን የወሰነው ታወሩን ነው። አሁን የምንገኝበት ታወር 48 ወለሎች ያሉት ነው። ከመሬት በታች 4 ቤዝመንት አለው። አጠቃላይ የ53 ወለል አለው ማለት ነው። እንግዲህ ይሄ ዋናው የምንገኝበት ታወር ለባንኩ ዋና መስሪያ ቤት ህንፃ እንዲያገለግል ለፕሬዚዳንት ቢሮ፣ ለምክትል ፕሬዚዳንቶች፣ ለዳይሬክተር፣ ለሰራተኞች እንዲሆን አመቺ እንዲሆን በጣም እጅግ ዘመናዊ በሆነ መንገድ እንዲገነባ ጥረት የተደረገበት ሁኔታ እናገኛለን። ከዛ በተጨማሪ እንግዲህ ይሄ ህንፃ ከህብረተሰቡ ጋር ኢንተራክት እንዲያደርግ ከህብረተሰቡ ጋር ግንኙነት እንዲያደርግ ብቻውን የባንክ ተቋም የባንክ ህንፃ እንዳይሆን እርስ በርስ ከህብረተሰቡ ጋር ያለውን ግንኙነት የበለጠ ለማጠናከር እንዲቻል በዲዛይን ውስጥ የተካተተው 47ኛው ፎቅ ላይ የሬስቶራንት አገልግሎት መስጫ ማዕከል አለው። በሁለት ቅርንጫፎችና በ43 ሰራተኞች ስራውን የጀመረው የአሁኑ አንጋፋው የ80 ዓመት የኢትዮጵያ ንግድ ባንክ በአሁኑ ወቅት 1800 ቅርንጫፎችንና ከ65000 በላይ ሰራተኞችን ይዞ 34 ሚሊዮን ደንበኞችን በማስተናገድ ላይ የሚገኝ ሲሆን አጠቃላይ ሀብቱም 1.1 ትሪሊዮን ብር ደርሷል። የኢትዮጵያ ንግድ ባንክ ለ80 ዓመታት በሀገሪቱ የፋይናንስና የኢኮኖሚ ዘርፍ ከፍተኛ ሚና መጫወቱን የባንኩ የቀድሞ ሰራተኞች ገለጹ። የኢትዮጵያ ንግድ ባንክ ያስገነባውን አዲሱን ባለ 53 ህንፃ የካቲት 6 ያስመርቃል። አባዲ ወይ ነኝ። የኢትዮጵያ ንግድ ባንክ አመታትን እየተሻገረ በሀገሪቱ የባንክ ስርዓት ላይ አሻራውን እያሳረፈ እነሆ 80ኛ ዓመቱ ላይ ደርሷል። እንደ አውሮፓውያን አቆጣጠር በ1942 የኢትዮጵያ መንግስት ባንክ ተብሎ የተቋቋመው ባንኩ በኢትዮጵያ የባንክ ታሪክ አይነተኛ ሚና የተጫወተ አንጋፋ ተቋም ነው። በተለያዩ የሥራ ኃላፊነቶች ለበርካታ ዓመታት ባንኩን ያገለገሉ አንጋፋ ባለሙያዎች እንደሚሉትም የኢትዮጵያ ንግድ ባንክ የባንክ ስርዓትን በማስተዋወቅ ረገድ ብዙ ሥራዎችን ሰርቷል።
አቶ የሽጥላ በቀለ በወቅቱ የባንክ ስርዓትን ለማስተዋወቅ ብዙ ፈተናዎች እንደነበሩ በገጠመኝ መልክ ይናገራሉ። ጅማ በነበርንበት ጊዜ የኢትዮጵያ ንግድ ባንክ ስራ አስኪያጅ አንድ ባለሀብት ሄዶ ይጠይቃል። በጣም ሲጨቀጭቃቸው 10,000 ብር ያስቀምጣሉ። ከዚያም በኋላ ወደ ሱቃቸው ሲመጡ ማታ ጠዋት ሲመጡ ዘበኞችን ያንኳኩና ያስነሷቸውና ባንኩ ደህና አደረ ብለው ያልፋሉ። ማታ ደግሞ ሱቃቸውን ዘግተው ወደ ቡና ቤት ነበራቸው፣ እሱን ዘግተው ወደ 5-6 ሰዓት ወደ ቤታቸው ሲሄዱ ዘበኞች አደራ ባንኩን ጠብቁ ብለው ይሄዳሉ። ስራ አስኪያጁ በጣም እንትን አሉና ሄደው ምን ነው እንደ ተጠራጠሩን እንዴ ባንክ? አይ ከእናንተ ጋር እስከማስቀምጥ ማሶሪያ ባስቀምጥ ይሻላል ብለው ያችኑ 10,000 ብር አወጡ። እና እስከዚህ ድረስ ብዙዎቹ ሰዎች አያምኑም ነበረ ባንክን። ቤቱ ማስቀመጥ የለመደ ሰው አምጥቶ ሌላ ባንክ አስቀምጥ ብሎ ለመስጠት ብዙ ይጠራጠሩ ነበር። ሲጠራጠሩ እኔ ሳስቀምጥ ገንዘቤን እከለስ ቢወስዱብኝ የሚል ፍርሃትም ስላላቸው አንድ ሰው ገንዘቡን ለማስቀመጥ ሂሳብ ሲመጣ 2-3 ነው ይመጡ ነበር። እዚያ ወሊ ሰው እኔ ማስታውስ። ባንኩ በቴክኖሎጂ ረገድ አሁን ላይ ዘመናዊ የሚባል ቴክኖሎጂዎችን እንደሚጠቀም የሚገልጹት ባለሙያዎቹ ቀደም ብሎ በስራ ላይ በነበሩበት ወቅት የነበሩ መሳሪያዎች ለስራቸው ያስቸግሩ እንደነበር ይገልጻሉ። በእኛ ጊዜ የአሁኑ ቴክኖሎጂ የለም፣ በጣም ደካማ ነው። ማኑዋል ነው የምንሰራው፣ በእጅ ነበረ የምንሰራው እና የሰዎችንም የቢሮውንም ስራ አብዛኛውን በማኑዋል ነው የምንሰራው። ከጊዜ በኋላ ግን ያ ማኑዋሉ ትንሽ ወደ ዘመናዊነት በጊዜው ባለው ዘመናዊነት መጥቶ እነ ኦልቬቲ ኦዲት፣ እነ ዳሮ አስኮታ፣ እነ ኤንሲአር 299 399 499 የሚባሉ 42 መጥተው ትንሽ እየተሻሻለ መጥቶ ነበር። ከዚያም በኋላ በአሁኑ ጊዜ ያው ኮምፒውተር ዘመን ስለሆነ እንዳሁኑ ኮምፒውተራይዝድ ሆኗል እና ሰዎች ወደ ባንኩ ሄደው ነው የሚያወጡት። አሁን በፈለጉበት ቅርንጫፍ ሆነው ያወጣሉ። በዚያን ጊዜ ግን ይሄ ችግር ነበረ፣ ማኑዋል ስለነበረ። የኢትዮጵያ ንግድ ባንክ የሀገሪቱ የፋይናንስ ዘርፍ አሁን ለደረሰበት ደረጃ እንዲደርስ ከፍተኛ ሚና ከመጫወቱም በላይ በሀገሪቱ ኢኮኖሚ አሻራውን አኑሯል። ኢትዮጵያን ሕዝብ ሕይወት ለመለወጥ ሞተር፣ አንቀሳቃሽ፣ ደም ስሩ ነው ለማለት እችላለሁ። በእውነት ንግድ ባንክ በየሄደበት በየቦታ ሁሉ ሰርቶ አሰርቶ ደንበኞቹን አሳድጎ ራስም ያደገበት ስለሆነ ኢትዮጵያ ንግድ ባንክ ቀላል አስተዋጽኦ አይደለም ለሀገሪቱ እያደረገ ያለውም ወደፊትም ያደርጋ ብዬ ነው የማምነው። ታዲያ ባንኩ በዘመናት ውጣ ውረዶች ተፈትኖ ፈተናዎችን በማለፍ 80ኛ ዓመቱ ላይ ደርሷል። ይህን ታሳቢ በማድረግም የፊታችን እሁድ ለዋና መስሪያ ቤት ያስገነባውን ባለ 53 ወለል ህንፃ ያስመርቃል። ይህ ደግሞ ከፍተኛ ደስታ እንደፈጠረባቸው ነው በጡረታ ላይ የሚገኙ የባንኩ ባለሙያዎች የሚገልጹት። የራሱ ብሎ የሰራ ባንክ እችን ነበረች መጀመሪያ። ይሄ ብራምባው ሚካኤል ይባላል፣ አዲስ አበባ ቅርንጫፍ እሱ። ከዚያ ውጭ እየተከራየ ነበር የሚሰራው። በኋላ ነው እያደገ መጥቶ አሁን ለራሱ ብቻ አይደለም ለአገር ይሄ ህንፃ ይታይ ተብሎ የሚባል ሰርቶ ማሳየቱ፣ ይሄንን በህይወት ያለው ማየት ለእኔ ትልቅ በረከት፣ ትልቅ ጸጋ ነው። የኢትዮጵያ ንግድ ባንክ አሁን ላይ ከ1800 በላይ ቅርንጫፎችና ከ65000 በላይ ሰራተኞች አሉት። እዚህ ጉዳይ ላይ እንቆያለን ተመልካቾቻችን። የኢትዮጵያ ንግድ ባንክ በፋይናንስ ዘርፍ የ80 ዓመታት አበርክቶን በሚመለከት አህዛዊ መረጃዎችን ሊያደርሰን ባልደረባችን ሆናቸው ታየ ስቱዲዮ ተገኝተዋል። እንዴት ውለሃል ሆናቸው? እንደምናለሽ መታሰቢያ? ሰላም ነኝ። መረጃዎችን መቀጠል ትችላለህ። አመሰግናለሁ። የኢትዮጵያ ንግድ ባንክ ለአለፉት 80 ዓመታት በከፍታ ማማ ላይ የዘለቀ የሀገሪቱ የንግድ ባንክ ነው። ንግድ ባንክ እንግዲህ በተለይም ባለፉት 80 ዓመታት በነበረው ቆይታ በሀገር ውስጥ ለሚገኙ የተለያዩ ግዙፍ የኢንቨስትመንት ስራዎች የበኩሉ ሚና ሲጫወት ቆይቷል። በተለይም የኢትዮጵያ መንግስት ባንክ በሚል በ1942 እንደ አውሮፓውያን አቆጣጠር የተቋቋመ ባንክ ነው። በወቅቱ ሲቋቋም እንግዲህ በ1 ሚሊዮን ብር ትሬዛ ካፒታል ነበር። በሁለት ቅርንጫፎችና በ43 ሰራተኞች አማካኝነት ለህዝብ አገልግሎት ለመስጠት የተቋቋመ ባንክ ነው። እንደ አውሮፓውያን አቆጣጠር በ1942 ሲቋቋም በተለይ ገንዘብ ማተም፣ የሚታተሙ የብርነቶችን መቆጣጠርና የውጭ መጠባበቂያን መያዝ፣ በተለይም ደግሞ የብሔራዊ ባንክንም ስራ ማከናወን አብሮ የነበሩ ናቸው። እንደ አውሮፓውያን አቆጣጠር በ1963 ደግሞ በ4 ሚሊዮን ብር ወርቃማውን ህንፃ በመገንባት የራሱን ህንፃ ግንባታ የጀመረበትና አሁን ያለበትን ቁመና የያዘበት ወቅት ነበር። አሁን ላይ እንግዲህ 824 ቢሊዮን ብር ተቀማጭ ገንዘብ እንዲሁም 1.1 ትሪሊዮን ብር ጠቅላላ ሀብት ያለውና
1800 ቅርንጫፎችን ይዞ እየተንቀሳቀሰ ነው የሚገኘው። በአጠቃላይ 34 ሚሊዮን ደንበኞች አሉት። ከ65000 በላይ ደግሞ ሰራተኞችን በውስጡ አቅፎ የያዘ የኢትዮጵያ ከፍተኛው የንግድ ባንክ ነው። የዲጂታል ባንኪንግ ደንበኞችንም ስንመለከት እንግዲህ በአጠቃላይ ወደ 6.2 ሚሊዮን ሞባይል ባንኪንግ ተጠቃሚዎችና ወደ 5 ሚሊዮን ብር የሲቢ ብር ተጠቃሚ ደንበኞች አሉት። ሌላው የዲጂታል ባንኪንግ ደንበኞች በተመሳሳይ ወደ 6.8 ሚሊዮን ካርድ የሚጠቀሙና ወደ 35000 ደግሞ የኢንተርኔት ባንኪንግ የሚጠቀሙ ደንበኞችንም በውስጡ ይዟል። በቀን እንግዲህ ወደ 1 ሚሊዮን የሚደርሱ ግብይቶችን ያከናውናል። ይህ ደግሞ ወደ 472 ቢሊዮን ብር የሚደርስ ግብይት ይከናወናል ማለት ነው። በኢትዮጵያ ውስጥ ከሚገኙ ባንኮች ወደ 57 በመቶ ድርሻውንም የኢትዮጵያ ንግድ ባንክ ይዞ ይገኛል ማለት ነው። እንግዲህ በልማት ስራዎች በኩል የኢትዮጵያ ንግድ ባንክ በተለይም ታላቁ የህዳሴ ግድብን ኃይል ማመንጫ ግንባታ፣ መኖሪያ ቤቶችና የመስኖ ግድቦችንም በተለይም በኃይል ዘርፍ እስከ 300 ቢሊዮን ብር ወጪ በማድረግ እየደገፈ ነው የሚገኙ። የስኳር ፋብሪካዎች፣ ሆቴል፣ ቱሪዝም፣ ለውጭ ንግድና ለአስፈላጊ ሸቀጦችም ድጋፍ እያደረገ እንዲሁም ደግሞ የገንዘብ ምንጭ በመሆን አገልግሎት እየሰጠ ነው የሚገኘው። የፊታችን እሁድ ደግሞ አዲሱን ህንፃ ያስመርቃል። በከፍታ ማማ ላይ ወደ 18316 ካሬ ሜትር ስፋት ላይ ያረፈ ሲሆን ወደ 303.5 ሚሊዮን የአሜሪካን ዶላር ወጪ የሆነበት ይህንን ግዙፍ እንዲሁም ደግሞ በኢትዮጵያ የፋይናንስ ዘርፍ ስኬትን የተመዘገበበትን ህንፃ ያስመርቃል ተብሎ ነው የሚጠበቀው። ለአሁኑ የነበሩኝ አሃዛዊ መረጃዎችም ይህንን ይመስላሉ። አመሰግናለሁ። እናመሰግናለን ሆናቸው። እኔም አመሰግናለሁ። እዚህ ጉዳይ ላይ ተመልካቾቻችን ተጨማሪ ማብራሪያ የሰጡን የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ በኢትዮጵያ የባንክ ኢንዱስትሪ ውስጥ የኢትዮጵያ ንግድ ባንክ በሁሉም ዘርፍ ፈርቀዳጅና መሰረት የጣለ መሆኑን ተናግረዋል። በሀገራችን ያለ ባንክ የሚባል ነገር መሰረቱ የኢትዮጵያ ንግድ ባንክ ነው። ስኬቱን ልንገልጽ ከቻል የኢትዮጵያ የባንኪንግን እድገት ሙሉ በሙሉ የኢትዮጵያ ንግድ ባንክ ማድረግ ይቻላል። ምክንያቱም ሁሉም ባንኮች የተመሰረቱት እርሾቸው የኢትዮጵያ ንግድ ባንክ ነው። በሰው ኃይልም በሲስተምም በተለይ መጀመሪያ አካባቢ የተመሰረቱት በካፒታልም ጭምር እስከዛሬም ድረስ ለሁሉም ባንኮች የሰው ኃይል የእውቀት ምንጭ የኢትዮጵያ ንግድ ባንክ ነው። በዛሬው ዕለት ያሉ ባንኮች ካሉት ባንኮች ውስጥ 12ቶቹ ፕሬዚደንቶች የሚመሩት ከኢትዮጵያ ንግድ ባንክ በሄዱ ሰራተኞች ናቸው። ከስር ያላቸው ምክትሎቻቸው፣ በየክፍል በየዘርፍ ኃላፊዎች ከኢትዮጵያ ንግድ ባንክ ናቸው እና የእውቀትም የሲስተምም የካፒታልም ምንጭ ነው እና ይሄ በሀገራችን ያለውን የባንኪንግ ስርዓት በመምራትና በማሳደግ የኢትዮጵያ ንግድ ባንክ አስተዋጽኦ እጅግ ጉልህ ነው። ከዚህ በተጨማሪም በኢትዮጵያ የኢኮኖሚ እንቅስቃሴ ውስጥ ከፍተኛውን ሚና የተጫወተ ባንክ መሆኑን ነው ፕሬዚዳንቱ ያነሱት። የስኳር ፋብሪካዎች፣ ሲሚንቶ ፋብሪካዎች፣ ትልልቅ ሆቴሎች፣ በሀገራችን ያሉ ግዙፍ ኢንፍራስትራክቸሮች በሙሉ ፋይናንስ የተደረጉት በኢትዮጵያ ንግድ ባንክ ነው። ከዚህ ሁሉ አልፎ ደግሞ ጥልቅ ወደ ገጠር ገብቶ ሌሎች ባንኮች የማይደርሱበት ቦታ ከስንት ዘመን ጀምሮ ይሄ ሁሉ 80 ዓመት በጣም ሪሞት ኤሪያ ሁሉ ሄዶ የባንክ አገልግሎት በመስጠት እንግዲህ በአህያም ጭምር ተጉዘው ነው የድሮ ባንከሮች አባቶቻችን ሲያገለግሉ የነበረው። ህዝቡን ገጠር ውስጥ እየሄዱ ትራንስፖርት በሌለበት፣ ስልክ በሌለበት፣ ብዙ ቦታ ውሃ እንኳ በሌለበት በጣም እጅግ አስቸጋሪ ቦታ ገብተው ህዝቡን ሲያገለግል የነበረ ባንክ ነው። እሱን ተከትለው ነው ሌሎች እንግዲህ እሱን አርአያነት እያዩ ነው እየተጠጉ ህዝብ እያገለገሉ ያሉት። ስለዚህ የሀገራችንን የኢኮኖሚ ዘርፉን እዚህ በማድረስ መንግስት የመምራት ሮል ቢኖረውም አክቹዋል የፋይናንሱን ማኔጅመንት ለመንግስትም ቢሆን የበጀትም ጭምር ድጋፍ እያደረገ የሀገራችን ኢኮኖሚ እንግዲህ ታዳጊ ሀገር ነው፣ ብዙ ሀብት ያለው ሀገር አይደለም። ያለችዋን ትንሽ ሀብት ቁጠባን በማስተማር ያለችው ትንንሽ በጣም ብዙ ወጪ አውጥቶ ከየቤቱ ትንንሽ ቁጠባዎችን በማሰባሰብ ሌላ አማራጭ የካፒታል ማርኬት በሌለበት ሀገር ኢኮኖሚውን ማቆየት የቻለ ትልቅ የሀገር ሀብት ነው ማለት ይቻላል። አዲሱ የኢትዮጵያ ንግድ ባንክ ህንፃ በቀጣይ ባንኩ ለሚከተለው ዘመናዊና በቴክኖሎጂ የተደገፈ አገልግሎት ታስቦ የተገነባ መሆኑንም የባንኩ ፕሬዚዳንት አቤ ሳኖ አስታውቀዋል። ሂሳብ መክፈት ዋቴቨር ሌሎች ነገሮች ብቻ ናቸው ወደ ባንክ የሚያስመጡት እንጂ ገንዘብ ለማውጣት ገንዘብ ለማስገባት ወደ ባንኩ የሚመጣበት ነገር የለም። እነኚህን ደግሞ ሰፖርት ለማድረግ ቅርንጫፎች ሳይሆን የሚያስፈልጉት እንደ አሁን ያለን ዘመናዊ ህንፃ ነው። አንድ ላይ ሰራተኞች አብሮ ሆኖ ተባብሮ መስራት የሚችሉበት አንዱ የሚሰራው ሌላው መቆጣጠር የሚያስችል ዘመናዊ አሰራርን የሚያመጣ ነው እና ይሄም ብቻም በቂም አይደለም። ከዚህ የገዘፈ ማዕከሎች ይፈልጋሉ እነኛን ዘመናዊ ባንኮች ባየናቸው እና ቁልፍ ድሮ የነበሩ ቅርንጫፎቻቸው ባዶ ናቸው። ምንም ስራ አይሰሩም፣ ሰው የለባቸውም። ግን ስራ ያለበት ማዕከሎች ላይ ነው። ሴንተሮች፣ ከስተመር ሴንትራል ፕሮሰሲንግ ሴንተርስ ብሎ ብዙ ሴንተሮች አሏቸው።
ሁሉም ኦንላይን በቴክኖሎጂ ጥያቄውን ወደዛ ይልካል። እዛ ተሰርቶ አውቶማቲካሊ መልስ የሚሰጥበት ስርዓት የማምጣት ነገር ነው እና ዋና መስሪያ ቤቱን ለቅንጦት የምንገነባ ሁሉ የሚመስለው አለ፣ ግን አይደለም። ይሄ የዘመናዊው አቅጣጫ ይሄ ነው። ከዚህም ያለፈ ትልልቅ ማዕከሎች ባንኩ ገንብቶ ሰራተኞች በአንድ ቦታ ተሰባስበው እየተማከሩ አንዱ ከአንዱ እየተማረ ኤፊሸንሲ ሊያመጣ በሚችል መንገድ የሚሰራበት ስርዓት ነው እና የወደፊቱን የአዲሱን ጄኔሬሽን የአገልግሎት ስርዓት የተከተለ ህንፃ ነው። 80ኛ ዓመቱን እያከበረ የሚገኘው የኢትዮጵያ ንግድ ባንክ የፊታችን እሁድ አዲሱን ዘመናዊ ህንፃውን ያስመርቃል። ይህንን በተመለከተ ተጨማሪ መረጃዎችን ሊያጋራን ባልደረባችን ሞላ አለማየሁ በቀጥታ መስመራችን ላይ ነው የሚገኘው። ጤና ይስጥልን ሞላ፣ እንደምን ውለሃል? መረጃዎችን መቀጠል ትችላለህ። አመሰግናለሁ መታሰቢያ። እንደምንላችኋል ተመልካቾች፣ የኢትዮጵያ ንግድ ባንክ እንግዲህ ቀደም ሲል በቀረበው የቪዲዮ ዋል መረጃም እንደተከታተል ነው እንደ አውሮፓውያን አቆጣጠር በ1942 ነው የተመሰረተው። በዛን ወቅት የተመሰረተበትም ካፒታል 1 ሚሊዮን ማሪያ ትሬዛ ሲሆን በሁለት ቅርንጫፎችና በ43 ሰራተኞች ነው የተመሰረተው። በጣም በርካታ ጊዜያቶችን በተለያዩ ስኬቶች ያለፈው የኢትዮጵያ ንግድ ባንክ በያዝነው የአውሮፓውያኑ 2022 80ኛ ዓመት ይሞላዋል። በዚህ 80ኛ ዓመት ደግሞ ከግዙፍ ስኬቶቹ አንዱ የዋና መስሪያ ቤት ህንፃ አስመርቋል። ይህ የዋና መስሪያ ቤት ህንፃ ምን ምን ገጽታዎች አሉት፣ ምን ምን ጉዳዮችን አካቷል የሚለውን በጥቂቱ አንዳንድ መረጃዎችን ላድርሳችሁ። ይህ እንግዲህ ዋና መስሪያ ቤት ህንፃ ጎን ለጎን እርስ በርስ የተያያዙ 3 ህንፃዎች አሉት። አጠቃላይ ህንፃውን ለመስራት 5 ዓመት ከ11 ወር ጊዜ ፈጅቷል። የህንፃው የታች ክፍል 4 ወለሎች ያሉት ሲሆን በዋናነት የመኪና ማቆሚያንም ይዟል። እያንዳንዳቸው ከ16000 ካሬ ሜትር በላይ ስፋት አላቸው። 1500 መኪኖችንም የማቆም አቅም አለው። ይህ እንግዲህ ለአፍሪካ ህብረት ዋና መቀመጫ ለሆነችው ለአዲስ አበባ ከፍተኛ ስኬት ነው ማለት ይቻላል። 1500 መኪኖችን መያዝ የሚችል ህንፃ ነው በስሩ ያለው ማለት ነው። 53 ወለሎች ያሉት ሲሆን ከግራውንድ ወይም ከመሬት በታች 4 አለው። ግራውንዱን ጨምሮ ወደ ላይ 49 አለው። በአጠቃላይ 53 ወለሎች አሉት። 209 ሜትር በላይ ከፍታ ከመሬት ያለው ሲሆን ምናልባትም ከአፍሪካ ከሶስተኛ ደረጃ ላይ ነው ያለው። የሁለተኛው ከአፍሪካ ሁለተኛው ግን የሚበልጠው በ2 ሜትር ብቻ ነው፣ በአጠቃላይ ከመሬት በላይ ባለው ከፍታ ማለት ነው። ኢትዮጵያ ንግድ ባንክ አዲሱ ህንፃ 209 ሜትር ወደ ላይ ከፍታ ይዞ በአፍሪካ ሶስተኛ ደረጃ ላይ ይገኛል። በ65000 ካሬ ሜትር ላይ የተገነባ ስፋት ያለው ሲሆን አጠቃላይ ይህንን ህንፃ ለመገንባት 303.5 ሚሊዮን ዶላር ወጪ ተደርጎበታል። በዚህ በ5 ዓመት ከ11 ወር ውስጥም የተለያዩ ስራዎች ተሰርተውበታል። 160 ሺህ የሚሆን የውጭ ገጽታ ወይም ይሄ ኤልኢዲ መብራቶች በተለይም ሰሞኑን ከህብረቱ ጉባኤ ጋር በተያያዘ የዚህ ለአዲስ አበባ ድምቀት ሆኖ የነበረ ህንፃ ነው። ከ160 ሺህ በላይ ኤልኢዲ መብራቶች ተገጥመውለታል። ይህ በማታ እንግዲህ ሲበራ ሙሉ ከተማዋን በብርሃን ከየትኛው አቅጣጫ ሆኖ ከአዲስ አበባ የሚታይ ያደርገዋል ማለት ነው። 24 አሳንሰሮች ተገጥመውለታል። 15 መወጣጫ ደረጃዎች ያሉት ሲሆን 5 ለመዘዋወሪያ ወይም ተንቀሳቃሽ ደረጃ ኤስካሌተርም ተገጥመውለታል። 86700 ሜትር ኪዩብ አጠቃላይ የአርማታ መጠን ተጠቅሟል። ይህንን ህንፃ ገንብቶ እውን ለማድረግ አጠቃላይ የማጠናከሪያ ብረቶች ብዛትም በአማካኝ 30 ሺህ ቶን ብረቶችን ተጠቅሟል ይህ ህንፃ ማለት ነው። አጠቃላይ የውጭ ገጽታ ስፋቱ 85 ሺህ ካሬ ሜትር ሲሆን 46 የመሰረተ ግንባታ ፓይሎች ብዛት እንዲሁም 2000 የደህንነት ካሜራ ተገጥሞለታል። ከመሀል አዲስ አበባ ላይ የሰፈረው የኢትዮጵያ ንግድ ባንክ ህንፃ ከየትኛውም አቅጣጫ የሚደረግ ማንኛውም አይነት እንቅስቃሴ መመልከት፣ በቁጥጥሩ ስር ማድረግ የሚያስችል 2000 የደህንነት ካሜራዎች ተገጥመውለታል። ይህ አዲሱ የኢትዮጵያ ንግድ ባንክ ህንፃን እውን ለማድረግ ከ8 ሀገራት የተውጣጡ 28 ታዋቂ የግንባታ ግብዓት አቅራቢዎች ተሳትፈዋል። 9ኙ የአሜሪካ፣ 11ኙ የቻይና፣ 3ቱ የጀርመን፣ 3 የፈረንሳይ አቅራቢዎች ተሳትፈዋል። አዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ዲዛይን ቴክኒካል ድጋፍ በማድረግም ከሀገር ውስጥ ተሳትፏል። ይህ የዋና መስሪያ ቤት ህንፃ እንግዲህ ከነገ በስቲያ በ80ኛ ዓመቱን ምክንያት በማድረግ የኢትዮጵያ ንግድ ባንክ በድምቀት የሚያስመርቀው ይሆናል። የሀገር ውስጥ ቴክኖሎጂን የእውቀት ሽግግር ከማድረግ አኳያ በተለይም የተጠቀመው አዲስ ቴክኖሎጂ ከመሆኑ ጋር ተያይዞ በሀገር ውስጥ ያሉ የግንባታ ባለሙያዎች
የራሳቸውን የሆነ የመማር በዚህ ሂደት ላይ በመሳተፍ የራሳቸውን እውቀት አግኝተውበታል ተብሎ ይጠበቃል። ኢትዮጵያ ንግድ ባንክ እንግዲህ በተለያዩ ስኬቶች እየሄደ ነው። 1.1 ትሪሊየን አጠቃላይ ሀብትም ደርሷል። ለአዲስ አበባ ተጨማሪ ድምቀት የሚያጎናጽፈው የኢትዮጵያ ንግድ ባንክ ባለ 53 ወለል ህንፃ ከነገ በስቲያ በድምቀት ይከበራል። መቲ፣ ለአሁን ያለኝ መረጃ ይሄ ነው። አመሰግናለሁ ሞላ፣ መልካም ቀን ይሁንልህ። የኢትዮጵያ ንግድ ባንክ በ80 ዓመት የህዝብ አገልግሎት ዘመናዊ ቴክኖሎጂዎችን በመጠቀም አገልግሎቱን ቀልጣፋና ተደራሽ በማድረግ ረገድ አመርቂ ውጤት ማስመዝገቡ ተገለጸ። ባንኩን ሙሉ በሙሉ ዲጂታል ባንክ ለማድረግ እንደሚሰራም ነው የባንኩ የብራንችና የዲጂታል ባንኪንግ ምክትል ፕሬዚዳንት አቶ ፍቅረ ስላሴ ዘውዱ የገለጹት። ወይንሸት ደጀኔ ተጨማሪ አላት። የኢትዮጵያ ንግድ ባንክ በሀገሪቱ ቀዳሚ ባንክ ከመሆኑም በላይ ዛሬ ላይ ላሉ ሌሎች ባንኮች መሰረትም ጭምር ነው። ባንኩ ከጊዜ ወደ ጊዜ አገልግሎቱን እያዘመነ የዲጂታል ባንኪንግ ስርዓትን በመዘርጋት ከ34 ሚሊዮን ደንበኞች ውስጥ 7 ሚሊዮኖቹን የኤቲኤም ካርድ ተጠቃሚ አድርጓል። በቅርቡ 80ኛ ዓመት የምስረታ በዓሉን የሚያከብረው የኢትዮጵያ ንግድ ባንክ በየዘመናቱ ጊዜውን የሚመጥኑ ዘመናዊ ቴክኖሎጂዎችን በመጠቀም ለደንበኞቹ የተቀላጠፈ አገልግሎትን በመስጠት ረገድ አመርቂ ውጤት እንደተጓዘ ነው ከኢቲቪ ጋር ቆይታ ያደረጉት የኢትዮጵያ ንግድ ባንክ የብራንችና ዲጂታል ባንኪንግ ምክትል ፕሬዚደንት አቶ ፍቅረ ስላሴ ዘውዱ የሚገልጹት። ባንካችን የኢንተርኔት ባንኪንግ አገልግሎት ይሰጣል፣ የሞባይል ባንኪንግ አገልግሎት ይሰጣል። የሞባይል መኒ ቢዝነስን ኢትዮጵያ ውስጥ የመጀመሪያ የጀመረው ሲቢኢ ብር በሚል ብራንድ ኔም የኢትዮጵያ ንግድ ባንክ ነው። እነኚህ ነገሮች በሙሉ ስናመጣ እነኚህ ፕሮዳክቶች ደንበኞቻችን ካሉበት ቦታ ሆነው አገልግሎት የሚፈልጉትን አገልግሎት ማግኘት የሚችሉበትን ሁኔታ ለማመቻቸት በሚል ነው እና ይህንን አቅጣጫ ይዘን ነው ስንሰራ የቆየ ነው። በዚህም ብዙ አመርቂ የሚባል ውጤት አስመዝግበናል። ወደ 7 ሚሊዮን የሚጠጉ ደንበኞች የካርድ ተጠቃሚዎች ናቸው በዚህ ሰዓት የኢትዮጵያ ንግድ ባንክ ካርዶች። ለዚህም ደግሞ ተደራሽነትም ሰፊ መሆን ስላለበት ከ3000 በላይ የሚሆኑ ደግሞ ኤቲኤሞች በተለያዩ ቦታዎች ላይ በማስቀመጥ ደንበኞቻችን 24 ሰዓት ካርዶቻቸውን ተጠቅመው አገልግሎቱን የሚያገኙበት የካሽ እጥረት እንዳያጋጥማቸው የማድረግ ስራዎችን ሰርተናል። በኢኮሜርስ በሞባይል ባንኪንግ እና በኢንተርኔት ባንኪንግ ደንበኞቹ ባሉበት ቦታ ሆነው አገልግሎቱን እንዲያገኙ መሰራቱን ገልጸው በቀን ውስጥ ከ1 ሚሊዮን በላይ ትራንዛክሽን ይደረጋልም ብለዋል። በዲጂታል ቻናሎቻችን በኩል ከ1 ሚሊዮን በላይ በቀን ይፈጸማል። ይሄ ቁጥር ወደ ባንክ መጥተው ወደ ቅርንጫፎቻችን መጥተው ከሚስተናገዱት ገንዘብ ለማውጣትና ለማስገባት ከሚስተናገዱት በ20% ይበልጣል። ሁለቱን ደምረን ፐርሰንቴጁን በምናወጣበት ጊዜ 120% ገደማ የሚሆን ብልጫ አለው ማለት ነው። 20% ብልጫ አለው ማለት ነው። ስለዚህ ከብራንች መጥቶ ከሚስተናገደው ሰው በበለጠ እዛ ጋር ከሚፈጸመው ትራንዛክሽን ይልቅ በዲጂታል ቻናሎቻችን የሚፈጸመው ትራንዛክሽን በከፍተኛ ሁኔታ በልጦ ይገኛል። የኢትዮጵያ ንግድ ባንክን ሙሉ በሙሉ ወደ ዲጂታል ባንክ ለመቀየር እየተሰራ እንደሚገኝም አቶ ፍቅረ ስላሴ ጠቁመዋል። ሪሶርስም ኢንቨስት ስናደርግ የተለያዩ ነገሮችን ስንሰራ ዋና ስትራቴጂክ ኦብጀክቲቭ ብለን ይዘን የምንንቀሳቀሰው ዲጂታል የሆነ ባንክ አጠቃላይ ኢንዱስትሪውን የዲጂታል ፋይናንሻል ሰርቪሱ ትራንስፎርምድ እንዲሆን በዚህ ዳይሬክሽን መስራት ነው። ቅድም እንዳልኩት ካርዶቻችን ወደ ዲጂታል ካርድ እየገባን ነው። ኢኮሜርስ ላይ እየሰራን ነው። ኢንተርናሽናል ፔመንት ጌትዌይ ያለን ከየትኛውም ቦታ የትኛውንም አይነት የካርድ አይነት ተጠቅመው ደንበኞች ገንዘብ ማስተላለፍ የሚችሉበትን ስርዓት ሁሉ ፈጥረናል። ተወዳዳሪ የሆነ ከአገልግሎት ክፍያ ውጭ ላይ ሆኖ የሚከፍሉትን የአገልግሎት ክፍያ ሰዎች የኢትዮጵያውያን ዲያስፖራ ገንዘብ ማስተላለፍ በሚፈልጉበት ጊዜ ከፍተኛ ወጪ ይጠየቃሉ፣ የሰርቪስ ቻርጅ ማለት ነው። ያንን ወደ ዜሮ አምጥተን ሌሎች ተያያዥ ወጪዎችን ባንኩ አብዞርብ አድርጎ ተሸክሞ የውጭ ምንዛሬ ፍሰትን ወደ ሀገራችን ማስገባት የምንችልበትንም ስርዓት በቴክኖሎጂ አማካኝነት የዘረጋን ይህንንም ማቅረብ የቻልን እና ይህንን ማጠናከር እንቀጥልበታል። ባንኩ በሀገሪቱ ከ1800 በላይ ቅርንጫፎች አሉት። ኢቲቪ 4 ማዕዘንን እየተከታተላችሁ ነው ተመልካቾቻችን። የሰዓቱን አበይት ጉዳዮች ላስታውሳችሁ። በአፋር ክልል ህወሓት በከፈተው ጦርነት ምክንያት ከአካባቢያቸው ተፈናቅለው ችግር ውስጥ ለሚገኙ ዜጎች ኢትዮጵያውያንና መንግስት ድጋፍ እንዲያደርግ ተጠየቀ።
በኢትዮጵያ የሚካሄደው የብሔራዊ ምክክር መድረክ ስኬታማ እንዲሆን ከሌሎች ሀገራት ተሞክሮ መውሰድ እንደሚገባ ተገለጸ። የኢትዮጵያ ንግድ ባንክ በሀገሪቱ የፋይናንስ ስርዓት ውስጥ ጉልህ ሚና መጫወቱን የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ አስታወቁ። እንዲሁም እለቱን በታሪክ ዘገባችን ውስጥ በኢትዮጵያ ታሪክና ፖለቲካ ጉልህ ሚና የተጫወቱት ብርሃን ዘኢትዮጵያ በሚል ቅጽል ስማቸው የሚታወቁት እቴጌ ጣይቱ ቡጦል ያረፉት የካቲት 4 ቀን 1910 ዓ.ም ልክ በዛሬው ዕለት ነበር። በአራት ማዕዘን የዜና ወጃችን ይህንንም አካተናል። አብራችሁን ቆዩ። በጋምቤላ ክልል በጎደሬና በመንገሺ ወረዳዎች በዘላቂ የመሬት አያያዝ ፕሮግራም መልሰው ያገገሙ ስፍራዎች ለልማት ማዋል መጀመራቸው ተገለጸ። በክልሉ በሁለቱ ወረዳዎች ከ14,000 በላይ አባወራዎችና እማወራዎች በለሙ ተፋሰሶች ዙሪያ በማህበር ተራጭተው በማልማት ላይ እንደሚገኙ የየወረዳዎቹ የግብርናና የተፈጥሮ ሀብት ልማት ጽህፈት ቤቶች አስታውቀዋል። ሚፍታህ አብዱል ቃድር። በጋምቤላ ክልል የተፈጥሮ ሀብት መመናመን የሚያስከትለውን ተጽዕኖ በመከላከል ተስማሚ ስነ ምህዳር ለመፍጠር እየተከናወነ በሚገኘው የተቀናጀ የተፋሰስ ልማት ስራ የተራቆቱ ስፍራዎች መልሰው በማገገማቸው ስነ ምህዳራዊና ኢኮኖሚያዊ ጠቀሜታን በሚያስገኙ ቋሚ ተክሎች እየለሙ መሆናቸው ተገልጿል። በክልሉ በጎደሬና በመንገሺ ወረዳዎች በመደበኛው የተፈጥሮ ሀብት ልማትና በዘላቂ የመሬት አያያዝ መርሃ ግብር እየለሙ በሚገኙ ተፋሰሶች ዙሪያ በማህበር የተደራጁ አርሶ አደሮች ከደን ልማት ስራው ጎን ለጎን ቋሚ የፍራፍሬ ተክሎችን በማልማት ተጠቃሚ መሆን መጀመራቸውን ተናግረዋል። ባካ አለ፣ አናናስ አለ፣ ፓፓያ፣ ሙዙ አለ። ትምህርት አገኝቶኛል። ለከተ ብዙ ስራ ስራለሁ። ብዙ ስራ ይቅዳለ አስባል። ይህ ፕሮጀክት ብዙ ድጋፍ ነው ያደረገልን። መሬቱ አገግሟል፣ ለም ሆኗል። እዚህ ቡና አለ፣ ሙዝ አለ፣ ብርቱካን አለ። የወደቀ መሬት የሞተ መሬት እንደገና አገግሞ ይህን ውጤት ሲሰጥ ከዚህ ላይ ያገኘነው ውጤት ስናይ በጣም ደስታ ነው የሚሰማን። ይሄ አሁን አቮካዶ ነው ምርጥ እየሆነ በማህበራችን ውስጥ ያለ ይህን ሙሉ በሙሉ ሰርቶ ለገበያ አቅርቦ የገበያ ጥያቄ እንዲመለስ ነው ዋና አላማችን። በክልሉ በጎደሬ ወረዳ በተቀናጀ የተፋሰስ ልማት ስራ የማህበረሰቡን ተጠቃሚነት ለማሳደግ በተከናወኑ ተግባራት በስድስት ተፋሰሶች ከ9500 በላይ አባወራዎችና እማወራዎች በማህበር ተደራጅተው የተፈጥሮ ሀብቱን እያለሙ ለመጠቀም በሚያስችል ስራ ላይ መሰማራታቸውን የወረዳው የዘላቂ መሬት አያያዝ ፕሮግራም አስተባባሪ አቶ ፈንታውን ወልዴ ተናግረዋል። ኢኮኖሚካል ጠቀሜታ ያላቸው ተክሎች ቡና፣ አቮካዶ፣ ሙዝ ዝም ብሎ በየቦታው በየመንገዱ ነበረ ወድቆ የሚቀረው። አሁን ግን በማህበር በማደራጀት ገበያ ያለበት አካባቢ ላይ እንዲወስዱ ኦልሬዲ ህጋዊ ሰውነት ተሰጥተዋል። በተመሳሳይ በክልሉ የአየር ንብረት ለውጥ የሚያስከትለውን ተጽዕኖ ለመከላከል ስኬታማ የተፈጥሮ ሀብት ልማት ስራ ከተከናወነባቸው ስፍራዎች አንዱ በሆነው በመንገሺ ወረዳ ከ5,000 በላይ አርሶ አደሮች መልሰው ባገገሙ ተፋሰሶች ዙሪያ ኢኮኖሚያዊ ጠቀሜታን የሚያስገኙ ቋሚ የፍራፍሬ ተክሎችን አልምተው እንዲጠቀሙ መደረጉን የተናገሩት ደግሞ በወረዳው እርሻና የተፈጥሮ ሀብት ልማት የዘላቂ መሬት አጠቃቀም ፕሮግራም አስተባባሪ አቶ ደነቀ አሸንቶ ናቸው። ማንኛውም አርሶ አደር ያመረተውን ምርት የተፋሰሱን ልማት ወይም ማህበር ወተር ዩዝ አሶሲሽን በዛ ላይሴንስ መሰረት ያመረተውን ምርት ወደ ገበያ ማውጣት እንደሚችል ሁሉ ተገንዝበው አውቀውና ወደው በየተፋሰሱ አሁን 12 ተፋሰስ ነው ያለን። በ12ም ተፋሰስ ወለዲ አደራጅተናል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብዱል ቃድር ከጋምቤላ። በአዲስ አበባ ባለፉት 6 ወራት የህግ ጥሰት የፈጸሙ 30,000 የብዙሃን የትራንስፖርት አሽከርካሪዎች መቀጣታቸውን የአዲስ አበባ ከተማ ትራንስፖርት ቢሮ ገለጸ። አሽከርካሪዎቹ የተቀጡት ትርፍ በመጫን ከታሪፍ በላይ በማስከፈል መስመር አቆራርጠው በመጫን ታፔላ ባለመስቀልና ሌሎችም ተያያዥ ጥፋት መሆናቸው ታውቋል። አምራዊት ብርሃኑ። በአዲስ አበባ ከተማ የትራንስፖርት ችግሩን ለማቃለል የተለያዩ እርምጃዎች የከተማው ትራንስፖርት ቢሮ እየወሰደ ይገኛል። ለአብነትም በርከት ያሉ የብዙሃን ትራንስፖርት ተሽከርካሪዎችን ወደ አገር ውስጥ በማስገባት አገልግሎት እንዲሰጡ አድርጓል። ባለፉት 6 ወራትም የህግ ጥሰትን የፈጸሙ የብዙሃን ትራንስፖርት አሽከርካሪዎች ላይ የተለያዩ እርምጃዎች እየወሰደ ነው። ከኢዚያ ጋር ቆይታ ያደረጉት የአዲስ አበባ ከተማ ትራንስፖርት ቢሮ ምክትል ኃላፊ አቶ ይርጋለም ብርሃኔ የህግ ጥሰትን የፈጸሙ 30,000 የብዙሃን የትራንስፖርት አሽከርካሪዎች መቀጣታቸውን ተናግረዋል። የደንብ ጥሰት የምንላቸው በአብዛኛው ወደ 10 አካባቢ ነው የሚጠጉት። ዋና ዋናዎቹ ግን አንዱ የመስመር የማይሸፍኑ ተሽከርካሪዎች ማለት አገልግሎት የማይሰጡ ዋና ዋና የሚባሉት ግን ከዚህ ውስጥ አንዱ መስመር የማይሸፍን ነው። መስመር አለመሸፈን፣
መስመር ማቆራረጥ፣ ከታሪፍ በላይ ማስከፈል፣ ከልክ በላይ መጫን፣ ባለጉዳይ ምንድን ተሳፋሪን ማመናጨቅ እና የተለያዩ ስነ ምግባር ችግሮችን ማሳየት የምንላቸው እና ታፔላ የብረት ታፔላ አላቸው ከላይ የሚጭኑት አድራሻቸው ዞን የዞኒንግ አድራሻ እሱን ባለመስቀል፣ የታሪፍ መረጃ ለህብረተሰቡ ባለማሳወቅ የምንላቸው ዋና ዋናዎቹ ናቸው። በእነዚህ ዋና ዋናዎቹ አስልተን ስንመለከት በድግግሞች በዚህ በስድስት ወር ውስጥ ከ30,000 በላይ አሽከርካሪዎች ተቀጥተዋል። ምክትል ኃላፊው አክለውም ችግሮቹን ለመከላከል የህግ አስከባሪ ጥረት ተጠናክሮ እንደሚቀጥል ገልጸው ማህበረሰቡም የሁል ጊዜ ትብብሩን እንዲያደርግ ጠይቀዋል። እዚህ ቦታ ላይ ደግሞ የእኛ ቁጥጥር ሰራተኞች ብዙ ጊዜ ትኩረት አያደርጉም ዋና ዋና መስመሮች ላይ ስለሆኑ፣ አንደኛ የሰው ኃይል እጥረትም ችግር አለብን፣ ሁለተኛ እነዚህ መስመሮች በአብዛኛው ውስጥ ለውስጥና ሊገኙ የማይቻሉባቸው ቁጥጥር ማድረግ የማይቻልባቸው ቦታዎች ላይ ከታሪፍ በላይ በመጠየቅ ህብረተሰቡን የሚያማርሩ በርካታ ተሽከርካሪዎች ወይም ባለአሽከርካሪዎች እንዳሉ እናውቃለን። በደረስንበት እርምጃ እየወሰድን ነው። ነገር ግን ህብረተሰቡ ላይ በደንብ መታወቅ ያለበት ምንድን ነው? እኛ አሁን የነጻ ጥሪ ማዕከሎች አሉ፣ ወደ 4 ስልኮች አሉ። ትራንስፖርት ባለስልጣን የቀድሞ አሁን የትራንስፖርት ቢሮ የሚጠቀምባቸው በእነዚህ የመስመር ስልኮች የሰሌዳውን ቁጥር እና መስመሩን ቢያሳውቁን ኢሚዲየትሊ ተከታትለን እርምጃ እንወስዳለን። በትራንስፖርት አገልግሎት ዘርፍ ችግሩ በርካታ በመሆኑ በቀጣይ በቴክኖሎጂ የታገዘ ቁጥጥርና አገልግሎት ለመስጠት እንቅስቃሴ መጀመሩም ተገልጿል። ብርሃን ዘኢትዮጵያ በሚል ቅጽል ስማቸው የሚታወቁት እቴጌ ጣይቱ ቡጡል በኢትዮጵያ ታሪክና ፖለቲካ ጉልህ ሚናን ተጫውተዋል። በቆራጥ አመራርነታቸው በታሪክ የሚዘከሩት ንግስቷ ያረፉት የካቲት 4 ቀን 1910 ዓ.ም ልክ በዛሬው ዕለት ነበር። ሳራ ሳህለ ስላሴ። ብርሃን ዘኢትዮጵያ በሚል ቅጽል ስማቸው የሚታወቁትና በኢትዮጵያ የሴቶች የአመራርነት ታሪክ ቅድሚያ የሚሰጣቸው እቴጌ ጣይቱ በልጅነታቸው በተለያዩ አድባራት በመዘዋወር የሃይማኖት ትምህርቶችን በመቅሰማቸውም የግዕዝ ቋንቋን አጣርተው ያውቁ እንደነበር ይወሳል። የእቴጌነት ማዕረግን ያገኙትም 4ኛ የሆኑትን ባላቸውን ዳግማዊ አጼ ምኒልክን ሲያገቡ ነው። ይህም የሆነው ንጉሱ አጼ ምኒልክ ንጉሰ ነገስት ዘኢትዮጵያ የሚለውን ስያሜ ባገኙ ማግስት ነው። በየጊዜው ይነሱ በነበሩ ሀገራዊ ጉዳዮች ላይ ያሳዩት በነበረው አቋምም በጊዜ ሂደት ተጽዕኖ ፈጣሪነታቸው እያደገ እንዲሄድ አድርጓል። ለአድዋ ጦርነት መንስኤ የሆነውንና ከጣሊያን ጋር ስምምነት ላይ የተደረሰውን አንቀጽ 17 የውጫሌ ስምምነት ሴራን በማጋለጥ የተጫወቱት ከፍተኛ ሚናም ተጠቃሽ ነው። ኋላ ላይም በማንኛውም የሀገርን ጥቅም በሚመለከቱ ውሳኔዎች ላይ ትልቅ ተሳትፎ እንዲኖራቸው ተደርጓል። ከአጼ ዮሐንስ ህልፈተ ህይወት አንድ ዓመት በኋላ አጼ ምኒልክ ሀገርን ለማረጋጋት ወደ ትግራይ ባቀኑበት ወቅትም እቴጌ ጣይቱ ለሸዋ፣ ወሎ፣ በጌ ምድርና የእጁ አማካኝ ስፍራ በሆነችው ደሴ ከተማ ተቀምጠው እንዲያስተዳድሩ ኃላፊነት ሰጥተዋቸው መሄዳቸውን ታሪክ ያወሳል። በወቅቱም በብልሃት የተሞላውን የአስተዳደርና የዲፕሎማሲ ችሎታቸውን አሳይተዋል። በማህበራዊ ህይወታቸውም የሚታወቁት እቴጌ ጣይቱ ቡጡል አዲስ አበባን በመቆርቆርና በኢትዮጵያ ታሪክ የመጀመሪያ የሆነውን እቴጌ ጣይቱ ሆቴልን በመክፈትም ታሪክ እንዲያወሳቸው አድርገዋል። ባደረባቸው ጽኑ ህመም ምክንያትም በዛሬው ዕለት የካቲት 4 ቀን 1910 ዓ.ም መንፈቀ ሌሊት ላይ ህይወታቸው አልፈዋል። ስርዓተ ቀብራቸውም በእንጦጦ መንበረ ፀሐይ ማርያም ተፈጽሟል። የኢትዮጵያን ኢኮኖሚ፣ ፖለቲካና አንድነትን ለማጠናከር የተወጡት ሚና ግን ዘወትር በታሪክ እንዲታወሱ ያደርጋቸዋል። ወደ ውጭ ዜና አልፋለሁኝ። በዩክሬን ቀውስ ለንግግር የተቀመጡት